በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ዑራኤል ዘወርሃ መስከረም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያን ጋር ይሁንና በመስከረም 22 ቀን የሚነበብ ወይም የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ቅድመ ዓለም የነበረም ለዘላለም ሕያው ሆኖ የሚኖር በእግዚአብሔር ስም እንናገራለን። ዳግመኛም ይህ ቅዱስ ዑራኤል ለአንጎት አገር ምዕራቧ የምትሆን ወደ ላስታ ምድር ሄደም። ይህችውም እንደ ንጉሡ ቴዎዶስዮስ ልጅ እንደ ገብረ ክርስቶስ የዚህን ዓለም መንግሥት የናቀ የንጉሡ የላሊበላ የመንግሥቱ መናገሻ ከተማ ወይም መዲና ነች። ዙሪያዋንና ዳርቻዋን ሁሉ በክንፉ እየዞረ ከሰሜን ወንዝ እስከ ተከዜ ከለምለሙ ቦታ ድረስ በመስቀል አምሳል ባርኮ በጌታችን በኢየሱስ ክርስቶስ ደም ረጫት። ከብዙ ዓመታት በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ላሊበላ ተገለጸለትና፣ ወዳጄ ላሊበላ ሰላም ላንተ ይሁን፣ ይህን ምድር ላንተ አስራት ይሆን ዘንድ ሰጥቻለሁና ተቀበላለው። ክፉም ድሃም ምስኪንም ባለጸጋም ቢሆን ተነሳሂ ጻድቅም ቢሆን በእኔና ባንተ ስም አምኖ የሞተና በውስጧም የተቀበረ እስከ ሰባት ትውልድ ልምርልስ ነግር በተጨማሪም ትእዛዜን ተላልፈው ከነበሩ 200 ነፍሳት ጋር 88,000 ነፍሳት እምርልሃለሁ። ተስካርህን ወይም መታሰቢያህን ያደረገና ስምህን የጠራ እግርህ የረገጠውን መሬት የቀመሰም ለጸሎትም ከቆምክበት ቦታ የመነጨውን ውሃ የጠጣ እምርልሃለሁ። የለመንከኝን ሁሉ እሰጥሃለሁ። ላሊበላ አቤቱ ጌታዬ፣ ይህን ያህል የምሕረት ቃል ኪዳን ለማን ሰጠ? ይቅርታና ምሕረት ልማድ ስለ ሆነ ይህን ሁሉ ሰጠኸኝ እንጂ። ነገር ግን ጌታ ሆይ ፍቃድ ይሁንልኝ። እንግዲህስ ጌታ ሆይ የነገርከኝን ሁሉ እንድትፈጽምልኝ ቃል ኪዳን ግባልኝ አለ። ጌታ በአባቴ ስምና በደቀ መዛሙርቴ ላይ በወረደው የባሕርይ ሕይወቴ በሚሆን በመንፈስ ቅዱስ በጰራቅሊጦስ ስም በእናቴም ስም ቃል ኪዳን እገባልሃለሁ አለው። ላሊበላም እንዲህ አለው፣ አቤቱ ጌታዬ ሆይ ቸርነትህ እንደ ሰማይ ኮከብ እንደ ባሕር አሸዋ እንዴት የበዛ ነው! ይህን ሁሉ ቃል ኪዳንስ የሰጠኸኝ በማንኛው ሥራዬ ነው? አንተ ቸር ሰው ወዳጅ በመሆንህ እንዲሁም ወሰን ድንበር የሌለው ከሙላቱ የማይጎድል የምሕረት ባሕር በመሆንህ ነው እንጂ አለው። ዳግመኛም ጌታችን ላሊበላን ለሐዋርያቶቼ በሰጠሁት ቃል ኪዳን መጠን ላንተም ይደረግልህ አለውና ከእሱ ተሰወረም። ላሊበላም የአምላኩን ቸርነትና እውነተኛ የሆነ ቃል ኪዳኑን በሰማ ጊዜ በጣም ደስ አለው፣ እግዚአብሔርንም አመሰገነም። ከዚህ በኋላ ስሙ ዑራኤል የተባለው መልአክ በክንፉ የጌታችንን ደም ይዞ ወደ መንዝ ምድር ሄደም። ሙሴ የእግዚአብሔርን ልጅ በደብረ ሲና በእሳት አምሳል ሆኖ የእሳቱ አምድ ከለምለሙ ቅጠል ጋር ተዋህዶ እንዳየው በክንፉ እንደ እሳት አምድ በአየር ላይ በመቆም ፈጽሞ ከመረጠ በኋላ የቅዱሳን የጸሎታቸው ቦታ ከምትሆን ከክሊና ምድር ደብረ ቆጵሮስ ላይ አረፈ። ከዚያ አዋቂዎችንና ሰነፎችን የሚያስቱ እነሱም በጾምና በጸሎት ሊከላከሏቸው የማይችሏቸውን ብዙ አጋንንትን አገኘም። ጾምና ጸሎት በሰይጣን ዘንድ እንደ ጦር ወቅቶ ዐይንን የሚያፈስና ራስንም በዱላ መጥቶ የሚፈነክት ነው። ያን ጊዜ የመላእክት አለቃ ቅዱስ ዑራኤል በዚያሽ በቆጵሮስ ገዳም ውስጥ የጌታችን የኢየሱስ ክርስቶስን ደም ረጨም። ስለዚህም አጋንንት ሁሉ በዚሁ በደሙ መረጨት ተደመሰሱ። በዚያሽ ገዳም ውስጥ ጠንቋዮችና አጋንንቶች እንዳይኖሩ እግዚአብሔር በቅዱስ ዑራኤል እጅ እንዲደመሰሱ አድርጓልና አጋንንትን ሁሉ በመክሰፍቱ ካወጣቸው በኋላ ዳግመኛ ወደ ቆጵሮስ ገዳም እስከ ዓለም ፍጻሜ እንዳይገቡ በስሙ አማላቸው። ከዚህ በኋላ እንደ እነርሱ ያልሆኑ
እንደ ክቡራን አባቶቻቸው ያሉ ለሰዋይ በሌላው ዘመን እስኪለወጡ ድረስ በዚያሽ ገዳመ ቆጵሮስ ላይ የመንፈስ ቅዱስ የጸጋው በረከት መላም። ከዚያን ጊዜ ጀምሮ በዚያሽ በቆጵሮስ ገዳም ውስጥ መናፍስት ርኩሳን አጋንንት ሁሉ በፍጹም አልተገኙም። በዘንዶ የሚያመልክ አንድ ሰው ነበረም። እርሱም የበረሃውን እንስሳት ሁሉ የሚገዛ ነው። እሱ አንዳንድ ጊዜ እንደ ወፍ፣ በሌላ ጊዜ ደግሞ እንደ አንበሳ ይመስላል። እንዲሁም እንደ አንበሳ ይጮኻል፣ ይንጎራደዳል፣ እንደ ትንሽ ጥጃም ይቦርቃል። ከዕለታት በአንድ ቀን በልቶ ጠጥቶ ሰከረና ዐይኑ ተለውጦ ደም መሰለም ወይም ደም አለቀሰ። የእግዚአብሔር መልአክ የዚህን ሰው ትቢቱን ወይም እብሪቱን አይቶ የስሙ አጠራርና የተንኰል ሥራው ፈጽሞ ከምድር እንዲደመሰስ ወደ እግዚአብሔር እየጸለየ ለመነም። እግዚአብሔርም የልመናውን ጸሎት ሰማና መልአኩም ያን ወንጀለኛ ሰው በመብረቅና በነጎድጓድ ድምፅ እንዲያጠፋው ፈቀደለት። ያን ጊዜ የእግዚአብሔር መልአክ በቆጵሮስ አንጻር ላይ ወረደና ምድሪቱን አናዋወጣት። ቤተሰቦቹም ሁሉ እስኪደነግጡ ድረስ የመሠረቶቿ ድንጋዮች ፈራረሱ። ያንም ወንጀለኛ ሰው በእሳት ሰይፍ ገደለውና በክፉ አሟሟት ወዲያ ሞተም። ከዚህ በኋላ መልአኩ የቆጵሮስን ምድር አመልክቶ የአብርሃምን ቤት እንደ ቀደስክ ይህችንም ምድር በቃልህ በችሮታ ቀድሳት፣ በበረከትህም ባርክልኝ። በዚህ በወንጀለኛና በተንኰለኛ ሰው ሥራ ምክንያት ይህችን ቦታ አታጥፋት፣ በይቅርታ ብዛት ቀድሳት፣ ለምስጋና ማደሪያ አድርጋት እንጂ አለም። ያን ጊዜ የሰማይና የምድር የጻድቃንና የሰማዕታት በረከት ሁሉ ወረደና በዚያሽ ቦታ በውጭዋ በውስጧም መላም። እግዚአብሔርም ላንተ ርስተ ጉልት ትሁንህና ገንዘብ አድርጋት አለው። ይህም መልአኩ ዑራኤል አቤቱ ጌታዬ ሆይ ይህን በጎ ሥራ የሠራህልኝ በልመናዬ አይደለም ነገር ግን በቸርነትህና በምሕረትህ ነው እንጂ አለም። ይኸውም መልአክ ዳግመኛ በለመነው ጊዜ በመልካም ሥራው ያለ መርከብ በመጎናጸፊያው ባሕርን የተሻገረ ጻድቅና መምህር የሆነ የዮስጣሲዮስ እንደ ቀድሞይቱ ደብር እንደ ቆጵሮስ ያችን ምድር ባረካት። ዳግመኛም አቤቱ ጌታዬ የተቀደሰው ስምህ በውስጧ እንዴት ሊኖር ይቻላል አለው። እግዚአብሔርም በኋለኛው ዘመን በውስጧ ለእኔ ማደሪያ አዘጋጅቼ በቅዱሳኖቼ ምስጋናዬን አፈሳለሁ፣ ደስታዬንም ለዘላለም በእሷ ላይ አደርጋለሁ አለው። የሰላምና የጽድቅ ወዳጆች ደጋጎች በችግርና በብርድ እስኪወለዱባት ድረስ ለሕይወት የሚመነጭ የእግዚአብሔር ቃል በእርሷ ላይ ይገለጻል። አንተ ግን ይህ እስኪሆን ድረስ በረድኤትና በጸሎት ጠብቃት አለው። ከዚህ በኋላ ይኸው መልአክ ተነስቶ ወጣና ለበረሃ አቅራቢያ የምትሆን ምድሪያ ወደምትባል ወደ አዜብ ምድር ወረደም። ውስጧንና ውጯንም ሁሉ በጌታችን ደም ረጫት። ከዚያም አንድነቱንና ሦስትነቱን የሚያመሰግኑ ከሮምና ከግብፅ የመጡ ብዙዎች ቅዱሳኖች ተገኙም። የእግዚአብሔር መላእክትም የክርስቶስ የሥጋውና የደሙ አንድነት ካለበት በየዕለቱ እየጠሯቸው ከሰማይ ይወርዳሉ ይወጣሉ። ከዚህ በኋላ ከመለኮቱ ግርማ የተነሣ እየፈራና እየተንቀጠቀጠ ክንፉን ታጠበም። እነዚያ ቅዱሳኖችም የደሙን ጠብታ ባዩ ጊዜ እርስ በርሳቸው እግዚአብሔር በኢትዮጵያ ይህን ምልክት ስላሳየን በእውነት ዛሬም ዘወትርም እስከ ዘላለሙ ከመንፈስ ቅዱስ ጋር በሦስትነቱና በመንግሥቱ ክብር ምስጋናና ክብር ይግባሉ። ከዚህ በኋላም ከቆጵሮስ ገዳም ተነሳና በዳዊት ወንዝ ተሻግሮ በወግዳ ምድር አደሻዋ ከምትባል ደብር ደረሰ። እርሷንም ከክርስቶስ ጎን በተገኘ ብርሃናዊ ደመ መለኮት ባረካት። ከዚችው ደብር ተነስቶ ሞረድ ከሚባለው አገር ሲደርስ የጓደኛውን የባለ ምሥራቹ የቅዱስ ገብርኤልን ድምፅ ሰማ። እሱ መልአኩ ቅዱስ ዑራኤልም
የጌታችን የኢየሱስ ክርስቶስን ደም በክንፉ ተሸክሞ ወግዳ ውስጥ ባለች በሞረት አገር ላይ ቆመ። የአሸናፊ የእግዚአብሔር እናት የእመቤታችን የቅድስት ድንግል ማርያም የምሥራች ነጋሪ የሆነ የመላእክት አለቃ ቅዱስ ገብርኤልም በዚህ ደብር ላይ የጌታችን የኢየሱስ ክርስቶስን ደም እርጭ አለው። ያን ጊዜ ቅዱስ ዑራኤል ዙሪያዋንና አካባቢዋን ሁሉ በጌታችን በኢየሱስ ክርስቶስ ደም ረጫት፣ ባረካትም። ጌታችን ቅድስት እናቱ ከኢየሩሳሌም ወደ ግብፅ በተሰደደች ጊዜ ስለ ችግሯና ስለ ድካሟ ከእሱ ጋርም ብዙ ድካም ስላገኛት አስራት አድርጎ ሰጥቷታልና በኋላ ዘመን በዚች ቦታ ንጹሐን ከሆኑ ከእስራኤል ነቢያት ይልቅ የተመረጠና የከበረ የሙሴ ጽላት ከሆነች ከጽዮን ካህናት ዘር የተወለዱ ሁለት ቅዱሳኖች ይኖሩባታል። ሥጋዋን ንጹሕ በማድረግ ከመለኮቱ ጋር አንድ አድርጎ ሥጋዋን ለብሶ ፍጹም መለኮታዊ ብርሃን የሆነ የአብ የቃሉ እናት እመቤታችን ቅድስት ድንግል ማርያምን የሚወዱ ብዙዎች መነኮሳት በእርሷ ውስጥ ይወለዳሉና እሱ በሰይጣን አገዛዝ በጨለማ ውስጥ ለነበሩት ለአዳምና ለልጆቹ የሕይወት ብርሃን ነውና ከሌዋውያን ወገን የተወለዱ እነሱም በኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ቅዱስ ወንጌሉን በማስተማር ያበራሉና ያን ጊዜም ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም ረጫት፣ ባረካትም። ከዚህ በኋላ ያች ደብር ደይ ተባለች። በኋላ ዘመን የንጉሥ ግርማ አስፈሪ ልጅ አምደ ጽዮን በአባ ዜና ማርቆስ ጊዜ ደብረ ብሥራት ብሎ ሰየማት። በኋላም ዘራ ያዕቆብ የሞረትን አገር ምርጥ ብሎ ሰየማት። ንጉሡ ዘራ ያዕቆብ በስሟ ቤተ ክርስቲያንም በሠራ ጊዜ እመቤታችን መርጣታለችና አደሸዋንም ደብረ መሶበ ወርቅ ብለው ሰየሟት። ምክንያቱም የአምላካችን ሥጋ ነውና ደሙ በመሶበ ወርቅ ውስጥ በእሳት ነበልባል አምሳል ሆኖ ተገልጧልና። ከዕለታት በአንድ ቀንም ባሕሪው ጽሩይ በሆነ ወርቅ ተመስሎ በዚች ውስጥ ታይቷልና። ከዚህ በኋላ መልአኩ ቅዱስ ዑራኤል ተነሳና በብርሃን ሰረገላ ተጭኖ በእንሳሮ በኩል የጭልጋን ባሕርና ግራርያ ምድር ከወንዙ አደረሰ። በዚያም ውስጥ ይች ወንዝ ለኢትዮጵያ ሕዝብ ሁሉ የኀጢአት ማስተስሪያ ትሆን ዘንድ ንጹሕና መለኮታዊ ከሆነ ከጌታችን ከኢየሱስ ክርስቶስ ጎን ለሕይወት ከፈሰሰው ወይም ከመነጨው ደም እርጭ ሲል የሚካኤል ድምፅ ተሰማ። ዳግመኛ አንተም እንደምታውቀው ሁሉ በስደቷ ጊዜ በግብፅ አገር ስላገኛት መከራና ችግር ይህችን አገር ለስደቷ መታሰቢያ ትሆን ዘንድ ጌታችን ለእናቱ ስለ ሰጣት የግራርያን ምድር ተራሮቿን፣ አጸዶቿን፣ ሜዳዎቿንም ሁሉ ባርክ ቀድስም አለው። ይልቁንም በኋላ ዘመን ይህች ቦታ የቅዱሳን ልዩ ቦታቸው ትሆናለች። በእሷም ብዙዎች አብያተ ክርስቲያንን ይሰሩባታል። የመንፈስ ቅዱስም የጸጋው ብርሃን እስከ ዘላለሙ አይለያትም። ያን ጊዜ የመላእክት አለቃ ቅዱስ ዑራኤል ከአምላካችን ጎን የፈሰሰውን ደም ረጫት፣ ቀደሳትም። ወዲያውም የመለኮት ብርሃን ከበባት። ስለዚህ ይች ወንዝ የደም ዜጋና አገታ ዜጋ መል ወንዝ ተብላ ተሰየመች። መለኮታዊ የሆነ የጌታችን የኢየሱስ ክርስቶስ ከጎኑ የፈሰሰው የደሙ ብርሃን ከቧታልና በዚያች ዕለት መጋቢት 27 ቀን ጌታችን በተሰቀለበት ጊዜ ብርሃን የለም ነበር። ነገር ግን መልአኩ ዑራኤል የጌታችንን ደም እየረጨ በመጣ ወይም በደረሰ ጊዜ በዚችው አገር ውስጥ ብርሃን ታይቷልና። ከዚህም በኋላ በደመና ተጭኖ ሲሄድ ሞሎ ከሚባለው ቦታ ደረሰም። ከዚያም ወደ እንጦጦ ተራራ ሄደና የጌታችን የኢየሱስ ክርስቶስን ደም በላዩ ላይ ረጨም፣ ዙሪያዋንም ሁሉ ባረከም። ከዚህ በኋላ ተነስቶ ወደ የረር ወረደና ከአደባባዩ አንስቶ እስከ ጨለቅለቃና ፍልውሃ ድረስ ያለውን በምሥራቋና በምዕራቧ በቀኟና በግራዋ ያሉትን አገሮች ሁሉ
በአምላካችንና በጌታችን ደም ባረካት። ይህች የኤረር ተራራ አምላክን የወለደ የእመቤታችን የቅድስት ድንግል ማርያም አስራት ከመሆኗን በላይ ለኢትዮጵያ አገሮች ሁሉ ማዕከላዊ ናትና ከእርሷም ሄዶ ደብረ ዝቋላ ላይ ወጣና ከሕዝብ ሁሉ ከአዳም ልጆች የተመረጡ ንጹዋን የሚሆኑ የአብርሃምና የይስሐቅ የያዕቆብም ልጅ ከምትሆን ከእመቤታችን ከቅድስት ድንግል ማርያም ንጹሕ የሆነው ሥጋው አነስቶ ከለበሰው ሥጋ ከጌታችን ጎን የመነጨውን ቀይ ደም በባሕሮቿ ውስጥ ጨመረው። ያን ጊዜ አምላካችን ውሃና ደም ተቀላቅሎ ከጎኑ እንደ መነጨ ባሕሩ በቀይና በጠራ ውሃ መልክ ታየም። መልአኩ ዑራኤልም የደብሯን አራት ማዕዘኖቿንና ቦታዋን ሁሉ ባረከም። በየተራራዋም ላይ ያለው ውሃ ካለበት ቦታ እንደ ወተት ስለረጋ ወዲያና ወዲህ ሊፈስ አልቻለም። ይኸው ባሕር አስቀድሞ ከተራራዋ ላይ በአራቱ ማዕዘንና በዙሪያም ሁሉ እየወረደ ይፈስ ነበርና የሰማያውያን የቅዱስ ዑራኤል ሠራዊት መጡና በላዋ ላይ የሚኖሩትን የአጋንንትን ማኅበር ሁሉ በታተኗቸው። ከበታቿ ያሉ ወይም የሚኖሩ የአገሩ ሰዎች የመላእክት ሠራዊት በተራራዋና በዙሪያ ሁሉ እንደ አጥቢያ ኮከብ ሲያበሩ አዩአቸው። ስለዚህ ደብረ ዝቋላ ኮከበ ገዳም ተብላ ተሰየመች። ከዚችም ወደ ምድረ ከብድ ሄዶ እንደ ደብረ ዝቋላ ባረካት። ወደ ምድረ ወረብም ሄዶ እንደ ክሊና ምድር እንደ ደብረ ቆጵሮስ ከሙር ጀምሮ እስከ ዘዋይ ወሰን ድረስ በጌታችን ደም ረጫት። የዚያችም አገር ስም መንዝና ስልጤ ነው። ከዚህ በኋላ ወደ ዘዋይ ሄደና ባሕሩ መሃል ባለው ደሴት ከፍተኛ ተራራ ላይ ወጣና ቆመ። ከተጫነበት ደመና ላይ ወረደና በአንደኛው ክንፉ ከዘዋይ ባሕር ቀርቶ በአንደኛው ክንፉ ደግሞ ከያዘው ከጌታችን ከኢየሱስ ክርስቶስ ጎን የተቀዳውን ደም ጨምሮ ከከንባታ ምድር አንስቶ እስከ ናርያና አረብ ወሰን ድረስ ሁሉንም ረጨ። ከዚህ በኋላ ተነስቶ የፀሐይ መውጫ ወደምትሆን ምድር ሄደና ከምሥራቁ ተራራ ላይ ወጥቶ የሐዘሎንና የያግሙን ምድር ሁሉ ባረከም። አሰቦት ተራራም ላይ በወጣ ጊዜ ቅዱስ ሚካኤል ይችን ተራራ ሳዘገይ የጌታችንን ደም በፍጥነት እርጫት አለው። ጌታችን ዛሬ ማሕያዊ በሚሆን በደሙ አዳምን ከዲያብሎስ አገዛዝ ነፃ ሊያወጣ ወደ ሲኦል ይወርዳል፣ እኛም ከእሱ ጋር አብረን እንሄዳለንና አለው። ያን ጊዜም በፍጥነት ስለ ቀደሳት ወይም ስለ ረጫት ከፀሐይ ብርሃን ይልቅ ሁለንተናዋ ብርሃን ሆነም። ስለዚህ የሰማይ መላእክት ያቺን ተራራ የእመብርሃን አገር የብርሃን ተራራ ደብረ ወገግ ብለው ሰየሟት። ያን ጊዜ ያቺን ደብር ሲባርካት 11 ሰዓት ነበርና ጌታችን የአዳምንና የሔዋንን ነፍሳት ከነ ልጆቻቸው ከሲኦል ውስጥ ለማውጣት በአካለ ነፍስ ወረደ። ግሩም የሆነ የማይጠፋ የመለኮትነቱ ብርሃን የሲኦልን ቦታ በራት። ለዘላለሙ ጥቂት እንኳን የብርሃን ጸዳል ወይም ጭላንጭል የሌለው በሲኦል ጉድጓድ ውስጥ የነበሩትን የሰውን ነፍሳት ሁሉ አወጣቸው፣ አዳናቸውም። ያን ጊዜ ይኸው የብርሃናት አለቃ የሚሆን ቅዱስ ዑራኤል ከደብረ ወገግ ተነስቶ በኢትዮጵያና በግብፅ ባለች ፈለገ ግዮን አባይ ደረሰና ማሕያዊና ግሩም የሚሆን የመለኮትን ደም በክንፉ ስለ ተሸከመ በተፈጥሮ ባሕሪው እሳት ሲሆን እየተንቀጠቀጠ ፍጽሞተ ግብሩን ለማጠየቅ በውስጧ ታጠበም። የተቀደሳችሁ የኢትዮጵያ ሕዝብ ሆይ የመላእክት አለቃ ቅዱስ ዑራኤል ከእስላሞች አካባቢ በስተቀር ከኢትዮጵያ ጸደ ቤተ ክርስቲያን ወገን መድኃኒት በሚሆን በጌታችን በኢየሱስ ክርስቶስ ደም ያልቀደሰው አንዳችም ቦታ አይገኝምና ይህንን ታሪክ ስሙ። ነገር ግን እነዚያን አድባራትን ሁሉ የፈጠረ ብርሃን የሚሆን የአብ አካላዊ ቃል እናት እስከ ዘላለም መጨረሻ ድረስ ስሟ በእነሱ ላይ ይጠራ ዘንድ ከፍ አድርጓልና ከትግራይም አገር
ዳግሚት ጽዮን የተባለች ምድራክሱምንና ደብረ ሃሌሉያን እንዲሁም ደብረ ሲያትንና ከዋሊ ገዳም ጋር ደብረ አባይን ዳግመኛም ከአማራ አገሮች የላስታ ምድርና የሮዋ አገር ደብር እሷም የአንጎዝ ምድር እስከ ወፍላ ምድር ድረስ ምዕራቧና ምስራቋ የምትሆን ከይኩኖ አምላክ ጋር ይዘው የሦስቱ ነገሥታት ላሊበላና ቄሱ ይምራነ ክርስቶስ የናኩቶ ለአብ አድባራት የሆኑትን ሁሉ ከፍ ከፍ አደረጋቸው። በጌታችን ደም ከተባረኩትና ከፍ ከፍ ካሉት ሌሎች አድባራትም ዳግማዊ ዳዊት ደብረ ከርቤና ገነተ ማርያም ከበጌ ምድር ጽራርያምና ሁለቱ የጽርቅ ነገሥታት አብርሃና አጽብሃ እንዲሁም ሃይማኖቱ የቀና አምላክን የሚወድ ዘርዓ ያዕቆብ የሠራት ከሸዋ አገርም በመንዛ አገር ውስጥ የምትገኝ ምድረ ክሊና እንዲሁም መጓ የሚሏት የምሳለ ማርያም ደብርና ያደ ሸዋ ደብርና ደብረ ብስራት ከሸዋ አድባራት ሁሉ የከበረችና የተመረጠች የቅዱሳን ገዳም የምትሆን ደብረ ሊባኖስም በምስራቅ አገር ያለ ደብረ ወገግና ደብረ ዝቋላ አምባ ማርያምና መምህረት እንዲሁም የደንስ ገዳምና ደብረ የሻ ናቸው። እነዚህ ሁሉ የብርሃናት አለቃ የሚሆን በቅዱስ ዑራኤል እጅ ለዘላለሙ ክብር ምስጋና ገንዘቡ የሚሆን ማሕያዊ በሚሆን በጌታችን በኢየሱስ ክርስቶስ ደም ተባርከዋል። ለእግዚአብሔርና ለእናቱ ለድንግል ማርያም ምስጋና ይገባል። ለእኛም ለዘላለሙ ይቅርታና ምሕረት ይደረግልን። አሜን። ይቆየን።